وسعينو يومتو عجلة يليوكو يليوكو ساكنا دورتا ليلي داتومان وغاكافو شيكي توريني ما دي كانتنو اولي تبنى كيفنو يغادا لا توما جبنا ميرف ميرنو አንቺስ ከዛሬ ከዛ ቦታ ባቴጂ ባጠፊ ኖሮ ሊገልሽ ለሚፈልጉ ሰዎች አሉ። አሁን ባልሽም ሄዷል። ጨንቻ አንቺ ምን አለሽ? ጨንቻ ላይ ምን አለሽ? ጨንቻ ነው ምኖሮና እዚህ በዚህ ምክንያት ቤት ቆይ ቤት ለቀሻል? ቤት ለቀሽ ነው ያለሽው? ለቅቄ ሰው ከቤተሰቦች ጋር ነው ያለሽው? ከቤተሰቦች ጋር አይደለም እነሱ በዚህ ምክንያት ቤት ወጥቶ ይሄ ነገር ከተከሰተ ኋላ ድንጋይ ወረወራል በእኛ ቤት ላይ ከዛ በባለቤቴ ስም 40 ምንጭ ቤት ተገዝቶ ነው ያለው እዛ ቤት ደሽ ምቆይ አንቺ ባለሽበት ድንጋይ ወረወራል ስል እኔ ከ40 ምንጭ ከመጣ ጀምሮ ድንጋይ ማይወረወርም እዛ ቤት በህይወት የምፈልግ ሰዎች አሉ ኢየሱስ ጌታ ነው እንዴ ነው የምትወኘው እግዚአብሔር ጣልቃ ይገባል እቺ ሰላም የምትባለው ሴት ናት ቡዳና ብላ የምታወራው አዎ ደሞ ከሷ ጋር ደሞ የምታወራው ባሏ ደሞ ማታ ነው ማታ ነው ባሏ ማነው ማታ ነው ማታ ነው በሰላምና በማታ ላይ እግዚአብሔር እንዲላችኋል ተጠንቀቁ እግዚአብሔር አለ በዙፋኑ ንጉስ አለ በዙፋኑ ይፈርዳል አይፈርድም አትበሉ ይፈርዳል አይፈርድም አትበሉ እግዚአብሔር አለ በዙፋኑ ንጉስ አለ በዙፋኑ ይፈርዳል አይፈርድም አትበሉ ይፈርዳል አይፈርድም አትበሉ ቀን ያስቆነብሳ እግዚአብሔር ያነሳ እግዚአብሔር ያነሳ የሰው ፍቅር ያልቃል ያንተ ግን ይዘልቃል ያንተ ግን ይዘልቃል ቀን ያስቆነብሳ እግዚአብሔር ያነሳ እግዚአብሔር ያነሳ የሰው ፍቅር ያልቃል ያንተ ግን ይዘልቃል ያንተ ግን ይዘልቃል ሃሌሉያ አላስፈላጊ ትንቢት አላስፈላጊ መንፈስ እኮ የበረከታ ሰው ትንቢት ህይወት ያበላሻል አሁን ባለው ከምንም ማያቀ ምንም በማቀው ነገር እስከዛሬ ከቡዳና ነው የኖርኩ ብሎ አሁን ጭራሽ ሄደኮ ከሶን ተለይቶ ሄዷል ድጋይ መኖር አይፈልግም አሁን ላይምሮ ብቻ ብሎ እሺ ምቲ ኮነ ሱቅ ይከፍትልሻለሁ ድጋሜ እኛ አንገናኝም ያለው ጉዳይ እንከፋፈል እኔ ከቡዳ ጋር አንኖርም ያንቺ በሰዎች ሁሉ ማኪና ኮንትራክት ሁሉ ይዞ መጥቶ እየጠየቁ ነበር በዘራችን ቡዳ የለም እኛ አና እኔ የሰዎች ጉዳይ አይደለም ጌታ እንዲልሻል ቡዳም አይደለሽም ልጄ እጆቹን አያለው ከዛሬ ማታ ጀምሮ ይሄ ጉዳይ ሁሉ ይቆማል አሜን በኢየሱስ ይሄ ጉዳይ ሁሉ ይቆማል አሜን ይሄ ብቻ አይደለም አንቺ ይቅር አንቺ ማቲው የምትኮነ ሁለቱ ሰላምን ማዳም በቅርብ ቀን ይታሰራሉ እናንተ ትታረቃላችሁ ኑሮቹ ሙሉ ይቀየራል አሜን አንቺና ባለቤትሽ በቅርብ ጊዜ እዚህ ቤት ትቆማላችሁ አሜን ደስ ያለው ለጌታ ክብር ያምጣ እንደገና አደራሚ በልና ኢየሱስ አደራሚ በልና አደራሚ በልና ኢየሱስ አደራሚ በልና ጋም ኮነጋ ከሲል ባልበና ሃሌሉያ አባሳሃን ካንቲ አርቃለሁ አሜን አዲስ ልብስ አለብሳለሁ አለብሳለሁ አዲስ ልብስ አለብሳለሁ አሜን አሰላ ሻላ የርጊ ሻላ ማይ ቦችኮ አሰት እግድነ ምን ማይቸገረን ሶ እንደምል በእናንተና በነግሮቻችሁ ላይ የመጣ አላስፈላጊ ስም ዛሬ ማታ አሜን ከህይወታችሁ አሜን ከትዳራችሁ yes ከልጆቻችሁ አሜን እሺ በኔ ላይ ብለሽ በኔ ላይ የመጣ ነብይ ግሩሜ ታካለዚ እኛ ሀገር ጥላሸት ወደ ኩሽና ካዩት ይሄድና ጥላሸት ወነ ቦታ ላይ ልብስ ነካ ነካ አዎ ሶ ምንም አይቸገርም ምንም ኡ እስናና ብሎ ጠርቶ ምንም ሳይቸገርም ይላል አሜን እነዛ አረክ በጌታ መንፈስ ወኘ በዚህ ጉባኤ ላይ
በሽታ ቢሆን ይስ አላስፈላጊ ስም ቢሆን አሜን በሰው የተጎዳችሁ በዘመድ የተጎዳችሁ ዛሬ እንዲህ ነው የሚሆነው አሜን እናንተ ላይ ሰዎች ያስቀመጡ የተኛው አላስፈላጊ ስም ዛሬ ማታ ይስ አሜን ከትዳራችሁ ላይ ተራከፈ እስውላችሁ ፍወልሲ በሉስ በገዳ ተራከፈ አንተና ከቤቴ ተራከፈ ስራከይ ህይወቴ ተራከፈ ሮኬ ተዳሪ ተራከፈ እናቹ ላይ የመጣ ተራከፈ እናቹ ላይ የመጣ ተራከፈ ለማ አያገኛችሁ አያገኘኝ እሰኒ አያገኘኝ አያገኘኝ እሰኒ አያገኘኝ አያገኘኝ ዛሬ ማታ የመጨለማ ሁሉ ይወገዳል ይወገዳል ሰላማቹ ተመለሰ ተመለሰ ቁጭ ወልሲ አሜን ለነዚህ አይነት ሰው እግዚአብሔር ባይፈርድ ማን ይፈርዳል ማንም ፈጽሞ አይቻለም ايه لا شماغلي ايجابو ايجابو ايه لدنيا ايجابو ايجابو ايه بنتنا بدنا ايهون ايتشالو كن يمسما اغزابير الله الله يميا اغزابير الله الله بصليلاتو وين واو بونه بونه كونديشن على اسفلاغي نغيغر على اسفلاغي كنجيت تاسراتو يالاتو سوت بتورن ان زاله مصلي يفلغان امين يتاسروا يننته بسبوت يفتحالو يفتحالو اغزابير طالقا يجبال يجبال اغزابير يفرد الله امين نكارغن اغزابير يفرد الله اغزابير يفرد الله اغزابير يفردال بس اغزابير يفردال اغزابير يفردال بس اغزابير يفردال ان زاله صليالو اغزابير يفرد الله امين ملكوتو يملسال يملسال علاچو يتادسال يتادسال ارا اتوارجن الوارجن ارا اتوارجن الوارجن